ተወዳጁ ድምፃዊ ቴዲ አፍሮ ቴድሮስ ካሳሁን መልካም ልደት ቴዲ አፍሮ የተወለደው ሐምሌ ሰባት ቀን በአዲስ አበባ ኳስ ሜዳ በተባለው ሰፈር ነው ወላጆቹ ለኪነ ጥበብ ያላቸው ቅርበት እጅግ በጣም የሚገርም ነውና የኪነ ጥበብ ባለሙያዎች በመሆናቸው አባቱ አቶ ካሳውን ገርማሞ እናቱ ደግሞ ወይዘሮ ጥላ አድራጌ ይባላሉ አቶ ካሳሁን ገርማሞ ታዋቂ ጋዜጠኛ የዘፈን ግጥም ደራሴና የመድረክ መሪ የነበሩ ናቸው ሙዚቃ ህይወቴ በተሰኘው የሙዚቃ ዘፈኑ ላይ መታሰቢያ አድርጎ ሰርቶላቸዋል እናት ወይዘሮ ጥላይ ደግሞ ፕሮፌሽናል ዳንሰኛ ናቸው በሙሉ ስሙ ቴድሮስ ካሳሁን ገርማሞ ተብሎ ቢጠራም የሚታወቀው ቴዲ አፍሮ በተሰኘው የመድረክ ስሙ ነው ይህን ስያሜ ከአፍሮ ሳውንድ የሙዚቃ ባንድ ጋር በነበረው ተሞክሮ አግኝቶታል ከድምፃይነቱ በተጨማሪ የዘፈን ግጥምና የዜማ ደራሲ ገጣሚ ታሪክ አዋቂ በጎ አድራጊም ጭምር ነው ወደ ሙዚቃ የገባው የ 12 ክፍል ትምህርቱን እንዳጠናቀቀ ሲሆን በልጅነቱ የህክምና ዶክተር የመሆን ፍላጎት ነበረው ይባላል ቴዲፍሮም በአንድ ወቅት ቴዲ አፍሮ ከጋዜጠኛ መአዛ ብሩ ጋር በሸግር ሬዲዮ ካደረገው ውይይት እንደሚከተለው እናቀርብላችሁ ደጋግሜ ያነበብከው መጽሐፍ አለ ስትል ጋዜጠኛ ማዕዛት ጠይቀዋለች ቴዲ አፍሮ እንዲህ ሲል ይመልሳል ፍቅር እስከ መቃብር በተለይ በወጋየው ትረካ ደጋግሜ ሰሙዋለሁ ይላታል ማዕዛ በሩ የትኞቹ ገጾች ወይም ገጸ ባህርያት ይስቡሃል ይበልጥ ትለዋለች ቴዲ አፍሮ አዝማች አካሉ በጣም ደስ ይሉኛል የማቻቻል አቅማቸው ክሬዲት ያለመፈለጋቸው ሙያ በልብ ነው ብለው ያንን ጦርነት እንዴት እንዳበረዱት ፊት አውራሪ ያሸነፉ መስሏቸው ሲፎክሩ ቤት ውስጥ ያንን ሁሉ ፉከራ ተረት ሲናገሩ እሳቸው የሰሩት ስራ እንኳን እያወቁ ዝም ማለት እንዴት የሰለጠነ ሰው እንደሆኑም ያሳያል ጉዱ ካሳ ከነገሮች ጋር በቀጥታ ነው የሚላተመው ይህን አካሄድ ብዙ ሰዎች ሊያደንቁት ይችላሉ እኔ ግን አላደንቅም ያንን መንገድ ምክንያቱም እውነት ስለተገኘ ብቻ አይደለም እውነት የሚሰጠው እውነት የሚሰጠው የሰው አይነት እውነት የሚሰጥበት ጊዜ ሁኔታ ሁሉ ያስፈልጋል እናም እንዴት ቢሆንና ብያዝ እውነት ውጤታማ ይሆናል ነው ይህን ዘዴ የማየው በቀኝ አዝማች አካሉ ላይ ነው ጉዱ ካሳ መላተም ነው ቀኝ አዝማች አካሉ ነገሮችን የሚያዩበት በብስለትና በጥበብ ነው በ20 ዓ ም ጋዜጠኛ ማዕዛ ብሩና ቴዲ አፍሮ ካደረጉት ቃለመጠይቅ የተወሰደ መልካም ልደትና ረጅም ድሜ ጤና አምላክ ያድል ድምፃዊ ቴዲ አፍሮ ቴድሮስ ካሳሁን የልደት በዓሉ በስለናት የበጎ አድራጎት ድርጅት ተከብሯል በትላንትና ሁለት የተወዳጁ ድምፃዊ ክቡር ዶክተር አርቲስት ቴዲ አፍሮ ቴድሮስ ካሳሁን 47 ኛ ዓመት የልደት ቀንን አስመልክቶ በስለናት የበጎ አድራጎት ድርጅት በተለያዩ ዝግጅቶች ተከብሯል መርሃ ግብሩን ከተለያዩ አካላት ጋር በቅንጅት ያዘጋጁት በክቡር ዶክተር አርቲስት ቴድሮስ ካሳሁን አድናቂዎች ላይ የተመሰረተው ወደ ፍቅር ጉዞ ማህበር ሲሆን ላለፉት አስር ዓመታት በተለያዩ የበጎ አድራጎት ስራዎችን በመስራት የድምፃዊ ልደት በማክበር ላይ እንደሚገኝ የማህበሩ ዋና ስብሳቢ አቶ ምስክር ታደሰ ገልጸዋል ወደ ፍቅር ጉዞ ማህበር ስለ እናት በጎ አድራጎት ድርጅት ባዘጋጀው ፕሮግራም ላይ ጥሪ የተደረገላቸው እንግዶች የማህበሩ አባላትና የድምፃዊው የቅርብ ጓደኞች ተገኝተዋል ስለ እናት በጎ አድራጎት ድርጅት ከ 2 ዓመት በፊት በ1994 ዓ ም የተመሠረተ አገር በቀል በጎ አድራጎት ማኅበር ሲሆን ማኅበሩ ለችግር የተጋለጡና የተጎዱ ሕፃናት እንዲሁም ቤተሰቦቻቸውን ለመታደግ የተቋቋመ ማኅበር ነው ስለ እናት ወላጅ የሌላቸውና ተጥለው የሚገኙ ህፃናትን መጠለያ በመስጠትና አስፈላጊውን መሠረታዊ ፍላጎታቸውን በማሟላት የሚያሳድግ ተቋም ሲሆን ማህበሩ በማዕከሉ ከሚያሳድጋቸው ህጻናት ውስጥ ከፊሉ ህጻናት የአእምሮ የአካል ውስንነት ስፔሻል ኒድስ ያለባቸው ሲሆኑ የተለያዩ ልዩ እንክብካቤ እየተደረገላቸው ይገኛል ስለ እናት በጎ አድራጎት ከ500 በላይ ችግረኛ ሴቶች ራሳቸውን እንዲችሉ ስልጠናዎችን እንዲያገኙ በማድረግ የመንቀሳቀስ ካፒታል በመስጠት በርካታ ቁጥር ያላቸው ሴቶች ወደ ስራ እንዲገቡ ያስቻለ ሲሆን ከ4500 በላይ የሆኑ ሕፃናትን መንከባከብ ለቁም ነገር ማብቃት ችሏል ማህበሩ ከአዲስ አበባ ውጪ በኦሮሚያ ክልል ሻሸመኔ ከተማ በተመሳሳይ የበጎ አድራጎት ስራ በመስራት ላይ ይገኛል ተብሏል ቴዲ አፍሮ ግን ገነት ይገባለ የሚል ጥያቄ አንድ ፌስቡክ ላይ የተመለከትነው ጽሁፍ ነበረ መጽሐፍ ዘፋኝ ገነት አይገባም ይላል ነገር ግን ሁሉም ህግ አይተረጎምም ወይም ያተረጓጎም ሁኔታ አለው ወይም ወሰን አለው በነዚህ ሁለት የህግ ጉዳዮች ላይ ፋንዳሜንታል ። ፕሪንስፕል ተነስቼ ለቴዲ በሰማይ ቤት ጥብቅና ቆሜ የሚመለከቱትን ሶስት የመከራከሪያ ነጥቦች አቅርቤለታለሁ ይላል ጸሐፊው አንደኛው ነጥብ ቴዲ አፍሮ ዘፋኝ አይደለም ቴዲ ስካርፍ በአንገቱ ላይ ባይጠመጥምም ጠጉሩን ባያጎፍርም ራሱን ባይጥልም ረጅም ጢም ባያበቅልም ዋና ስራው ገጣሚነት ነው አንድ ገጣሚ ደግሞ ግጥሙን በእንጉርጉሮ በሽለላ አሊያም በስድ ንባብ ሊያቀርብ ይችላል መጽሐፍ ደግሞ ገጣሚ ገነት አይገባም አይልም ስለዚህ ቴድሮስ አቻዎቹ ጸገ ገብረ መድን መንግስቱ ለማና ገብረ ክርስቶስ ደስታ ጋር ነጭ ጋውን አድርጎ በደመና ላይ የመንጎ ማለል መብት ሊሰጠው ይገባል ይላል ሁለተኛ ነጥብ የተነሳው ቴዲ የመብት ተሟጋች ነው ጌታ ሆይ ቴዲ አፍሮን ከዘፋኝነት ይልቅ ክቡር ለሆነው የሰው ልጅ መብት ተሟጋች ነው በሚል ገነት እንዲያስገባው ማጸናል ሌላል ጸሐፊው ለጽድቅ እስከሆነ ድረስ ኃጢአት ቢሰራስ አግባብ አይደለምን ሙሴ ሕዝቡን አልዋሸምን አብርሃም ልጁን ሊገድለው አልነበረምን ዳዊትስ በስምህ ጦርነት አላወጀንም ስለዚህ ከድርጊቱ ይልቅ ዓላማው ታይቶለት ከነ ቦብ ማርሌ ከነ ፌላ ከነ ኒና ሲሞን ጎን በጊዮን ወንዝ ዳር የመቀመጥ መብት ሊሰጥ ይገባል ያል ጸሐፊው ሦስተኛ ቴዲ ሰባኪ ነው ፈጣሪ ሆይ ወኪሎች ናቸው ብለ በቤተ እምነት ያስቀምጥካቸው ሰዎች በፍቅረ ነዋይ ስልጣንና ፖለቲካ አብደው ጥላቻ በሚሰብኩበት ሀገር የሐሰት መስክረው ወይን ያወረዱትን ሁሉ ይቅር ብሎ ሰላምና ፍቅር ለአመታት ይሰበከ ከሱ የተሻለ የሃይማኖት ሰው የታለ ይላል ጸሐፊው ታዲያ ለዚህ ሲባል ብቻ እንኳን ለወንበዴው ለሴተኛ ዳሪዋና ለንብስ ገዳዩ እንደተደረገው ለቴዲ ህጉ ሊሻራ ይገባምን ይላል እንግዲህ ፀሐፊው ሲቀጥል እነዚህን ነጥቦች ካቀረብኩ በኋላ ፈጣሪ እሳት የላሱ መከራከሪያ ነጥቦችን አሰላስሎ ጥሩ ፍርድ ሊሰጠው ሲል አቋርጬ ጌታ ሆይ ለቴዲ ዮ ለሰጠው ግጥም ግን ትንሽ ቢቀጣ ማለት አይቀርም ይላል ጸሐፊው እንግዲህ ባለፉት 22 ዓመታትና ከዚያ ለሚልቁ ዓመታት በኢትዮጵያ ሙዚቃ ላይ ደማቅ አሻራውን ያሳረፈው ከአራት በላይ የሙዚቃ አልበሞችን ና በርካታ ነጠላ ዜማዎችን ለአድማጭ ያቀረበውና ና አልበሙን ለአድማጭ ለማድረስ ከሰዋሶ ሚዲያ ጋር በቅርቡ እየሰራ የሚገኘው ቴዲ አፍሮ በትላንትና ሁለት ልደቱን አክብራልና መልካም ልደት እንላለን ቴዲ አፍሮ በኢትዮጵያ ሙዚቃ ውስጥ የራሱን አሻራ ያኖረና በሙዚቃው ዘርፍ ውስጥም ከፍተኛ አስተዋጽኦ ያደረገም በኢትዮጵያ ሙዚቃ ውስጥ ፍቅርን ደስታን ሀዘንን የኢትዮጵያን ህዝብ ስሜት አውጥቶ ያንጎራጎረ በፖለቲካው ትኩሳት ወቅት የህዝቡን ስሜት ከተቃዋሚ ፓርቲዎችን በላይ ሆኖ በመቃወም በደስታ ወቅት በድጋፍ ወቅት ደግሞ ድጋፉን በመስጠት ኢትዮጵያን እስከ አሁኑ እድሜው ድረስ በማክበርና በመውደድ የዘለቀ ኢትዮጵያዊነትን አብሮት ተጎናጽፎ የቀጠለ ታላቅ ድምፀይ መንግሥት ሲቀየር ፖለቲካው ሲለዋወጥ ያልተቀየረ ድንቅ የኪነ ጥበብ ሰው ሁሌም የድምፅ ቃናውና የግጥምና የዜማ ሥራው የማይዋርቅ ባለበት እንዳለ የቀጠለም በሥራዎቹ ከኢትዮጵያም አልፎ በመላው ዓለም የታወቀም ኢትዮጵያን አልፎ ሌሎች ሀገር ዜጎች የሚያደምጡት ቆንጆ የኪነ ጥበብ ሥራን ያኖረም በግጥምና በዜማ የሚወዳደረው አቻል ተገኘለት በኢትዮጵያ ሙዚቃ ከፊትና ግንባር ቀደም የምናስቀምጠው ተወዳጁ ድምፃዊ እንኳን ለ47ተኛ ዓመት የልደት ቀን አደረሰ ማለት እንወዳለን መልካም ልደት ቀሪ ዘመነ የተባረከውን